ተመርካቾቻችን እንኳን በደህና ወደ ሄኖክስ ፕራክቲስ ሩም መጣችሁ። እንግዶቼ ለተወሰነ ሳምንት ተብረኛሉት ግሩም ግዛው ጊታር ላይና እንዳልካቸው ጌታቸው ድራምስ ላይ ያሉ። የዛሬው ፕሮግራማችን ደግሞ ዛሬ ምን ጫውትላችሁ ኦል ብሉስ የተባለ ሙዚቃ ነው። ስለዚህ ሙዚቃ ማውራት እንችላለን ከእንግዶቼ ጋር። ሙዚቃው ከማይልስ ዴቪስ ካይንድ ኦፍ ብሉ አልበም ላይ ነው። በጣም ፌመስ የሆነው ካይንድ ኦፍ ብሉ አልበም ላይ ከዛ ላይ የሰማነው እንደተጫወተው ጃዝ ስታንዳርድ ብዙ ሰዎች የሚጫወቱት ነው። ዛሬ ስለ ሙዚቃው ከእንዳልክ ጀምርና እኛ ለወጥ አድርገናል። ኦሪጂናሊ ማይልስ ዴቪስ ላይ በ3/4 አይነት slow and rhythm ነው የሚጫወቱት የነበረው። እኛ እንዴት አድርገን የሰራነው እስቲ ለአድማጮቻችን ተመልካቾቻችን። First 6/8 ነውና እዛ ላይ የተለያዩ rhythm changes አሉ። Half time swing እና double time swing አለ። ከዛ በኋላ ወደ ዋናው ቲሙ ይመለሳል ማለት ወደ 6/8 ይመለሳል። በአጠቃላይ ሙዚቃው 6/8 ነው ግን የተለያዩ rhythm changes አሉት። ፎርሙላ ይሆኑ ማለት ነው ዲፔንድ ኦን ፎርም ነው እና እዛ ላይ ሶሎ አለው ማለት ነው የሄንም የግሩሚም እና መጀመሪያ ላይ ያው ኒድራም ሶሎ አለው። ያው ጥሩ ነው በጣም አንዴ ተመርከቻችን ግልጽ እንዲሆንላችሁ ኦሪጅናሉ በ3/4 ነበር ስሎወር 3/4 ስለዚህ 3/4ን ኦሪጅናሉ የነበረው ሙዚቃ አሰማቸው ኖርማሊ የስዊንግ 3/4 እንዴት ነው መስልን ስማውና ከዛ ደግሞ ፍሲክኛ ያረግነው 6/8 እናሰማቸው። ኦሪጂናሉ 3/4 ይሄ ነው። እኛ ስንጫወት ደግሞ ፈጠን አድርገን አንተ እንዳልከው በ6/8 ንጫወት ነው። ስንግሩፍ ደግሞ እናሰማቸው። እሱ ደግሞ ትንሽ ፈጠን ማለት ፈጣን ነው በጣም half time swing rhythm አለን ከዛ double time አይደለ ከዛ ወደ 6/8 ቀየር ነው ማለት ነው። ሶስት አይነት ቼንጅ አለው ከዛ በኋላ በቃ ተመለሰ ወደ ሄድ ይመጣል ማለት ነው። ተርባል ብርዙ ነው ግን thank you ግሩም በጣም እንግዲህ ይሄን ሙዚቃና ዳምጥና ደግሞ ተመልሰን እንገናኝ።
ተመልካቾቻችን የዛሬው ፕሮግራም ይህን ይመስል ነበር። በሚቀጥለው ጊዜ ደግሞ እስከምንገናኝ ደህና ሁኑ።